ከጀርባ የምታዩት ጣላት ከተናንትና ድረስ ያዘው ተራራ ነው። አሙሉ በሙሉ አስተቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካዛክስታን ይዘናል። ዛሬ ጭፍራንና ቡርቃንን ይዛለን። የኢትዮጵያ ንጻነት እስኪረጋገጥ ወደ ኋላ አንልም። ምን ፈልገው እኛ ሞተን ምትቆም ኢትዮጵያን ማየት ነው። ምን ፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው። የኔ እናንተ ስራ ደግሞ በግንባር ሆኖ ጦሩን እየመሩ ድል ማምጣት ነው። ያው በአንድ ቀን ውጊያ ያገኘነው እንድላይታችኋል። ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን። ይሄን ለማድረግ ነው እዚህ ያለነው። ውጤቱም በጣም ጥሩ ነው። በርቱ። ሰላም የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሐሙስ ዳር 17 ቀን ለመረጃ ጥንቅሮችን ይዘን ቀርበናል። በማለዳው ጥንቅራችን ዶክተር ኢለኒ ገብረመድን የኢትዮጵያ መንግስት ለመገልበጥ ማሴራቸውን ሸምጥጠው መካዳቸውን፣ አንዲት እናት በመዲናችን መኖሪያ ቤታቸውን ሽጠው ለመከላከያ ሰራዊት ድጋፍ ማድረጋቸውን፣ ደርሳ ጊታ በኢትዮጵያ ኃይሎች ቁጥጥር ስር መግባቷንና ሌሎች ተጨማሪ መረጃዎችን እናጋራችኋለን። አብራችሁን ቆዩ። ትኩስ መረጃዎችን ለማግኘት ሸገር ታይምስ ሚዲያን ሰብስክራይብ ማድረግና የደወል ምልክቷን ጫን አትዘንጉም። ደርሳ ጊታ በኢትዮጵያ ኃይሎች ቁጥጥር ስር መግባቷ ተሰምቷል። በአፋር ግንባር በተካሄደው ጦርነት የህዋት ኃይሎች ተደምስሰው ደርሳ ጊታ በሀገር መከላከያ ሰራዊት፣ በአፋር ልዩ ኃይል፣ በአማራ ልዩ ኃይልና ሚኒሻ ቁጥጥር ስር በማድረግ የግንባሩ ኮማንድ ፖስት አመራሮች ሰንደቅ ዓላማ ሰቅለውባታል። ህዋት በባቲ በኩል ሰብሮ ያመጣው በብዙ ሺዎች የሚቆጠር ኃይል ሙት፣ ቁስለኛና ምርኮኛ እንደሆነበትም ነው ከግንባር የወጡ መረጃዎች ያሳዩት። በውጭ ያሉ ኢትዮጵያውያንና የኢትዮጵያ ወዳጆች አሁንም ለመንግስት ያላቸውን ድጋፍ እየገለጡ ይገኛል። ሰሞኑን በ27 ዓለም አቀፍ ሀገራት የድጋፍ ሰልፎች መደረጋቸው የሚታወስ ሲሆን፣ ትላንት አመሻሹን ደግሞ በስዊዘርላንድ የሚኖሩ ኢትዮጵያውያንና ኤርትራውያን የምዕራባውያን ሀገራትን ጣልቃ ገብነት በመቃወም በጄኔቭ ሰልፍ አካሂደዋል። በስዊዘርላንድ የሚኖሩ ኢትዮጵያውያንና ኤርትራውያን የምዕራቡን ሀገር በኢትዮጵያ ውስጥ ጣልቃ ገብነትን በእጅጉ ያወገዙ ሲሆን፣ ሰልፈኞቹ ዓለም አቀፍ መገናኛ ብዙሃን ኢትዮጵያን በተመለከተ የሚያሰራ ጫቸውን የሐሰት ዘገባዎች አውግዘዋቸዋል። የፍትህ ሚኒስተሩ ዶክተር ጌዲዮን ጢሞቴዎስ የምዕራብ ዓለም መገናኛ ብዙሃን ስለ ኢትዮጵያ የተዛባ መረጃ እያሰራጩ እንደሚገኙ ገለጹ። አዲስ አበባ የሚገኙ አንዳንድ ኤምባሲዎችና የሚዲያ ተቋማት የሽብርና የፍርሃት መረጃዎችን እያሰራጩ እንደሚገኙ ነው ዶክተሩ የገለጹት። ህወሓት ግን አሁን እየተሸነፈ እንደሚገኝ ነው አያይዘውም ያነሱት። ዶክተር ጌዲዮን ከፍራንስ 24 ጋር በነበራቸው ቆይታ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ሉዓላዊና የግዛት አንድነትን ለማስጠበቅ በግንባር ተገኝተው ሰራዊቱን በመምራት ላይ መሆናቸውንም ዶክተሩ አስታውሰዋል። አሸባሪው ህወሓት እያደረሰው ያለውን የዜጎች መፈናቀል፣ የንጹሃን ግድያና የንብረት ዝርፊያና ጉድመት ለማስቆም እየተሰራ እንደሚገኝም አመልክተዋል። የከተማዋ ነዋሪዎችም የአስቸኳይ ጊዜ አዋጁን ተፈጻሚነት በእጅጉ እየተባበሩ የሚገኙ ሲሆን ከጸጥታ አካላት ጋር በመተባበርም ጥበቃ እያደረጉና የከተማቸውን ሰላም እያስከበሩ እንደሚገኙ ነው የተገለጸው። በአዲስ አበባ ከፍ ያለ ብጥብጥ ይፈጠራል በሚል የሚናፈሰው ወሬ መሰረተ ቢስ መሆኑን ለማረጋገጥ ባንኮች፣ ትምህርት ቤቶች፣ ሱቆች ና የገበያ ማዕከሎች ሁኔታዎችን ተዟዙሮ መመልከትና በነባር መደበኛ ሁኔታቸው እየሄዱ መሆኑን መመልከት ብቻ ይበቃል ብለዋል ዶክተር ጌዲዮን። በሌላ በኩል በአስቸኳይ ጊዜ አዋጁ ምክንያት በህግ ቁጥጥር ስር ያሉ ሰዎች ምርመራ ተደርጎባቸው ወደ ፍርድ ቤት እንዲቀርቡ እየተሰራ መሆኑን ያብራሩት ዶክተር ጌዲዮን ሰዎች በቁጥጥር ስር የዋሉት በተጠረጠሩት ወንጀል እንጂ የሚሰሩበት ተቋም ወይንም ብሔራቸው ታይቶ አይደለም የሚለውንም አስረድተዋል። ኢትዮጵያ ሁልጊዜም ለሰላማዊ ግጭት መፍትሄ መንገዶች ቅድሚያ እንደምትሰጥም አብራርተዋል። ዶክተር ጌዲዮን ከዚህ ቀደምም ከቢቢሲ ሃርድ ቶክ ጋር በነበራቸው ቆይታ በወቅታዊ ጉዳዮች ላይ አመርቂ የሚባል ማብራሪያ መስጠታቸው የሚዘነጋ አይደለም።
የአቃቂ ቃልቲ ክፍለ ከተማ ፖሊስ ከብረሰቡ በደረሰው ጥቆማ ለሽብር ተግባር ሊውሉ የነበሩ ቁሳቁሶች መያዙን አስታውቋል። ክፍለ ከተማው በአዲስ አበባ መውጫ ስለሚገኝ ከፍተኛ የሆነ ቁጥጥርና ክትትል እንደሚያስፈልገው ታውቋል። የክፍለ ከተማው ፖሊስ ከሌሎች የጸጥታ ኃይሎች ጋር ባደረገው የተቀናጀ ፍተሻ የነፍስ ወከፍ መሳሪያዎች፣ የብሬል ጥይቶችና የአጭር ርቀት መገናኛ ሬዲዮዎች እንዲሁም የጦር ሜዳ መነጽርና ተጥለው የተገኙ ቦምቦች ጭምር በግለሰብ እጅ መገኘት የሌለባቸው መሳሪያዎችም በቁጥጥር ስር መዋሉንም ፖሊስ አስታውቋል። በተጨማሪም የሽብር አባላት መመልመያና ማሰልጠኛ ሰነዶች የተገኙ ሲሆን በተለይም የአሸባሪው ህዋስ ጁንታ መታወቂያና በሽብር ቡድኑ መሪ የተፈረመ የምስክር ወረቀት መገኘት መቻሉም ታውቋል። ከቅርብ ጊዜ ወዲህ በሀገሪቱ ካለው ሁኔታ ጋር ተያይዞ መሰል ህገወጥ እንቅስቃሴዎች በተለያዩ ቦታዎች የተበራከቱ መሆናቸው የሚታወቅ ነው። ዓለም አቀፍ የእርዳታ ተቋማት በትግራይ ክልል የሚያደርጉትን እርዳታ በሌሎች መፈናቀል ባለባቸው አካባቢዎች አለማድረጋቸው በዘወትር የሚያስወቅሳቸው ነው። ስለሆነም በሀገር ውስጥ ርብርቦች ክፍተቱን ለመሸፈን ጥረት እየተደረገ ይገኛል። ወርልድ ቪዥን ኢትዮጵያ የዚሁ እርዳታ ማቅረብ አካል ሆኛለሁ ብሏል። በዚህም ድርጅቱ በደባርቅና ዳባት ከተማ ለሚገኙ ተፈናቃዮች 4,284,000 ብር ድጋፍ አድርጓል። የወርልድ ቪዥን ኢትዮጵያ ጭልጋና አካባቢው ፕሮጀክት ስራ አስኪያጅ አቶ ዮሴፍ ጌታሁን ለመገናኛ ብዙሃን እንደገለጹት ድጋፉ አሸባሪውና ወራሪው ህወሓት በከፈተው ጦርነት ከተለያዩ አካባቢዎች ተፈናቅለው በደባርቅና ዳባት መጠለያ ጣቢያ ለሚገኙ አባወራና እማወራዎች የተደረገ ነው። ድርጅቱ በሰሜን ጎንደር፣ ደቡብ ጎንደር እንዲሁም በሌሎች አካባቢዎች የጥሬ ገንዘብም ሆነ የቁሳቁስ ድጋፍ እያደረገ እንደሚገኝም ተብራርቷል። ተፈናቃዮቹ በበኩላቸው ወርልድ ቪዥን ኢትዮጵያ ላደረገላቸው ድጋፍ አመስግነው ድርጅቶች፣ መንግስትና መንግስታዊ ያልሆኑ ተቋማት ተፈናቃዮችን ማቋቋም በሚቻልበት ሁኔታ ላይ በቅንጅትና በዘላቂነት መስራት አለባቸው ብለዋል። ካናዳዊ ጋዜጠኛ ጀፍ ፒርስ ከትላንት በስቲያ ይፋ አድርጎት መነጋገሪያ የሆነው የዙም ውይይት አያሌ ሀሳቦች እየተነሱበት ይገኛል። በማህበራዊ ብዙሃን መገናኛ የተሰራጨው የውይይት ህወሓትን ለመታደግ የቀድሞው አምባሳደር አቶ ብርሃነ ገብረ ክርስቶስና ፕሮፌሰር ኤፍሬም ይስሐቅን ጨምሮ የህወሓትና ሸኔ የውጭ አመራሮች እንዲሁም የጥቅም አጋሮቻቸው ምዕራባዊና ዳያስፖራዎች የተሳተፉበት ነው። የቀድሞው የምርት ገበያ ዳይሬክተር ዶክተር ኢለኒ ገብረ መድህንም አንዷ ተሳታፊ መሆኗና በርካቶችንም ያስደነገጠ ያስገረመ መሆኑ የሚታወቅ ነው። ተሳታፊዎችም ወደ መቃብራቸው እየተሸኙ ያሉትን የሽብር ቡድኖች ለማዳን ድብቅ ምክክር ሲያደርጉ ነው ሚስጥሩ የወጣው። በዚህ ሚስጥራዊ ስብሰባም በአሁኑ ወቅት የጠቅላይ ሚኒስትር አብይን መንግስት ልናስቆመው አንችልም፣ የአፍሪካ ህብረት የወከላቸው የቀድሞው የናይጄሪያ ፕሬዚዳንትም ኦሊሴንጎ ኦባሳንጆ እኛ እንደምንፈልገው አልተንቀሳቀሱም ያሉት ተሰብሳቢዎቹ እንደምንም ብለን አሁን በኢትዮጵያ በስልጣን ላይ ያለውን መንግስት በማውረድ የምንፈልገውን የሽግግር መንግስት ማቋቋም ይኖርብናል በማለት ሲዶልቱ ነው ሚስጥሩ የተጋለጠው። በዚህ ሚስጥራዊ ስብሰባ ላይ ከዶለቱት ሰዎች መካከል ዶክተር ኢለኒ ገብረ መድህን ከፍ ያለ መነጋገሪያ መሆናቸው የሚታወቅ ሲሆን እሳቸውም በዚህ ውይይት መሳተፋቸውን ሸምጥጠው እክደዋል። ይህንን ተከትሎም ነው ዶክተር ኢለኒ ነገሩን በመሸምጠት ምላሽ የሰጡት። በፌስቡክ ገጻቸው በእንግሊዝኛ ቋንቋ ባሰፈሩት መልእክታቸውም ስብሰባውን ያዘጋጀው የሰላምና ልማት ማዕከል የሚባል ዓለም አቀፍ ተቋም መሆኑን ጠቅሰው የስብሰባው ተሳትፏቸውን በተመለከተ በሰላም ጉዳይ መምከራቸውን የጠቀሱት ስብሰባው ከቀጣሪ ድርጅቶች ወይም ዩኤን ጋር እንዲሁም በአዲስ አበባ መኖሪያ ቤታቸው መፈተሽ ጋር ምንም ግንኙነት እንደሌለውም አስረድተዋል። ስብሰባውን ያዘጋጀው ተቋም እንደ አውሮፓውያን አቆጣጠር በ2020 አጋማሽ የተመሰረተና በአሜሪካ የተመዘገበ ተቋም መሆኑን በማስታወስ በጥላቻ ንግግሮችና በሰላም ጉዳይ ሲሰራ መቆየቱንም ጠቁመዋል። ከየትኛውም የፖለቲካ ፓርቲ ጋር ግንኙነትም ሆነ ተሳትፎ የለኝም ያሉት ዶክተር ኢለኒ ራሳቸውን ሲገልጹ ገለልተኛ የኢኮኖሚ ባለሙያ ነኝ በማለት የቀረበባቸውን ክስ አስተባብለዋል። ከኢትዮጵያ በኩል ግን ክስ ሊመሰረትባቸው ይገባል የሚሉ ድምጾችም ሲሰሙ መቆየታቸው ይታወቃል። የኢኮኖሚ ባለሙያ ነኝ፣ በቅንነት ከጦርነቱ በኋላ የኢትዮጵያ ኢኮኖሚ እንዴት ሊያንሰራራ ይችላል ብዬ እጠይቃለሁ። ስለ ኢትዮጵያ፣ ስለ አፍሪካ ልማትና እድገት እሰራለሁ። በሽግግር መንግስት ምስረታ ጉዳይ አልመከርኩም ብለዋል ዶክተሯ። ዶክተሯ በምርጫ ስልጣን የያዘ መንግስትን በህገወጥ መንገድ ለማስወገድ የሚደረግ ሙከራ እንደሚወገዝም ተናግረዋል። ከሀገር ውስጥ ግን ሌሎች አይነት በርካታ አስተያየቶች እየተሰጡበት ይገኛል ጉዳዩ። በአዲስ አበባ አንዲት እናት መኖሪያ ቤታቸውን ሸጠው 2,000,000 ብር ለሀገር መከላከያ ሰራዊት ለገሱ። በአዲስ አበባ የሚኖሩት ወይዘሮ ቦጋለሽ ከበደ የመኖሪያ ቤታቸውን ሸጠው 2,000,000 ብር ለሀገር መከላከያ ሰራዊት ድጋፍ አድርገዋል። ሀገር ከሌለ ሁሉም ነገር የማይቻል በመሆኑ በቤት ለመኖር ቅድሚያ ሀገርን በክብር ማኖር ይገባል በማለት ቤታቸውን ሸጠው ለኢትዮጵያ ህልውና እየተፋለመ ለሚገኘው ሰራዊት መለገሳቸውን ኢዜአ አስነብቧል። የሀገር ህልውናን ለማስጠበቅ እየተደረገ ባለው ዘመቻ ህዝቡ ከጫ
ጫፍ ጫፍ በመንቀሳቀስ በመዝመት በመደገፍ የጎላ አስተዋጽኦ ያደረገ ይገኛል። የሱዳን ፖለቲካ ሁለት አንካሳ እግር ሆኗል። አንዴ በሲቪሉ ሌላ ጊዜ በወታደሩ ለመርገጥ መሞከሩ ደግሞ ለማንከሱ ሰበቡ ነው። የሲቪሉ መሪ ዶክተር አብደላ ሐምዶክ ወደ ስልጣን ተመልሰውም ሁኔታው በዛች ሀገር አልተቀየረም። በሱዳን የተካሄደውን ወታደራዊ ስምምነት ውድቅ ለማድረግ በሺዎች የሚቆጠሩ ሰዎች አደባባይ በመውጣት ተቃውሟቸውን ያሰሙ ነው። በሱዳን ዋና ከተማ ካርቱምና በሌሎች ሀገሪቱ ከተሞች በሺዎች የሚቆጠሩ ሰዎች በሀገሪቱ ወታደራዊ መሪዎች እያደረሱ ያለውን ጫና የሚያወግዝ የተቃውሞ ሰልፍ ነው ያደረጉ የሚገኙት። የካርቱም መንትያ ከተማ በመትባለው ኦምዱ መሃን ወታደራዊ ኃይሉን ለማውገዝ አደባባይ የወጡ ሰልፈኞች የጸጥታ ኃይሎች አስለቃሽ ጋዝ እየተኮሱባቸው ይገኛል። ሰልፈኞቹ ግን አሁንም ያልተበገረ አቋም እያሳዩ ነው። የኮሮና ቫይረስ አሁንም የዓለም ስጋት ሆኖ ቀጥሏል። ቫይረሱ በየጊዜው ዝርያውን መቀያየሩ ደግሞ ፈተናውን አከብዶታል። በደቡብ አፍሪካ የተገኘው አዲስ የኮሮና ቫይረስ ዝርያ ደግሞ ከባድ ስጋትን ለዓለማችን ደቅኗል። የደቡብ አፍሪካ ሳይንቲስቶች በቁጥር አነስተኛ ቢሆንም በተገኘው አዲስ የኮሮና ቫይረስ ዝርያ ስጋታቸውን በመግለጽ ሊያስከትል የሚችለውን ተጽዕኖ ለመረዳትም እየሞከሩ ነው። የቫይረሱ ተለዋዋጭ ዝርያ B1.1529 የሚል ስያሜ የተሰጠው ሲሆን ያልተለመደ አይነት መሆኑም ተሰምቷል። ውድ ቤተሰቦቻችን፣ የሸገር ታይምስ ሚዲያ የሰዓቱ የመረጃ ቅኝታችን ያዳመጣችሁትን ይመስል ነበር። በሌላ የመረጃ ጥንቅር እንመለሳለን። ሰላም በያላችሁበት፣ ሰላም ለሀገራችን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።